በአዲስ አበባ አቃቂ ቃሊቲ አንዲት ሴትን በባጃጅ አሳፍረው ንብረቷን በመዝረፍ ለንጥቂያ ሲታገሏት ባደረሱባት ጉዳት ህይወቷ እንዲያልፍ ያደረጉ ሶስት ወንጀለኞች ከ16 እስከ አመት ዓመት በሚደርስ ጽኑ ስራት ተከተዋል ቅጣቱን ያስተላለፈው የፌዴራሉ ከፍተኛ ፍርድ ቤት አንደኛ የከባድ ግድያና ውንብድና ችሎት ነው ጥላውን እንግዲህ ይህንን ክስ በተመለከተ የፍርድ ቤቱ አጠቃላይ ሂደት እንደዚሁም የክሱን ጭብጥና ውሳኔውን ንገረን እስኪ ምን ይመስል ነበር ሚለው የፌዴራሉ ከፍተኛ ፍርድ ቤት አንደኛ የከባድ ግድያ ነው ብንችሉት ከረፋር ዛሬ ረፋር ላይ ነውን ውሳኔ ያስተላለፈው ወንጀለኞቹ በረከት ብርሃኑ ዮናስ ካሳ በጋሻው ና ሶስተኛው ደግሞ ዳግም ሙብሻት የሚስኙ ናቸው ሶስቱም ወንጀለኞች በአዲስ አበባ ከተማ አቃይ ቃሊቲ ክፍለ ከተማ የሚኖሩ ናቸው እንግዲህ በጣም በርካታ ጊዜያት የፈጀ ነው ይሄ የምርመራ ስራ ማለት ነው አብዛኞቻችን የምናውቀው ይሄ በትራንስፖርት የሚደረግ የሚባለው ወንጀል በብዛት ሁላችንም በመገናኛ ብዙሀን የምንሰማ ወይም በታክሲዎች ነው ይሄ ግን በባጃጅ የተፈጸመ ወንጀል ነው እንግዲህ የግል ተበዳይ ወይም ደግሞ እንዲህ ጥቃት የደረሰባት ሴት ጸግነት አንተነን የምትባለው በጧዋት ተነስታ ከቤቷ ተነስታ ትራንስፖርት ታክሲ እየጠበቀች ባለችበት ሁኔታ አንደኛ ተከሳሽ በረከት ብርሃኑ የያዛት ባጃጅ ነች ከጎኑ ሁለተኛው ተከሳሽ የናስ ካሳ በጋሿ ለ ሶስተኛው ወንጀለኛ ዳግም ውሸት ደግሞ ከ ኋላ ተቀምጧል እነዚህ ይልክ ለ ታክሲ ሁሉ አንዳንድ ታክሲዎች እንደሚያደርጉት የሿሿ ወንጀል በባጃጅ የሚፈጽሙ ናቸው የአቃቢ ህግ የምርመራ መዝገብ እንደሚያስረዳው ማለት ነው ይቺ ሴት ትራንስፖርት ፈለጋ ቆማለች ይሄ ባጃጅ ወዴት እንደምትሄድ ይጠይቋትና ያሳፍሯታል መጨረሻ ላይ ወደ ማታውቀው አካባቢ ነው የወሰዷት ኮብልስቶን ውስጥ ወደ ውስጥ ለውስጥ ወስደው ጭራሽ ሰው የሌለበት አካባቢ ካደረሷት በኋላ ምንም አይነት ነገር ልትከላከል በማስችልበት ሁኔታ በጣም ያስፈራሯት አንቀዋት በጣም ከባድ የሆነ ድንጋጤ ባሻገር ጉዳት በማድረስ የያዘችውን ላይ የነበረውን ወርቅ አንገቷ ላይ የነበረውን እንደገና ልብሷ ሁሉ ሳይቀር ሞባይል ምንም የቀረ ንብረት የለም ቦርሳዋን ጭምር ወስደው ያንን ለመውሰድ ሲታገሉ ስለ ስለነበር ይቺ ሴት ህይወቷ ሊያልፍ መቻሉ እነዚህ ምርመራ መዝገቡ የሚያስረዳው እንዲም ካደረጉ በኋላ ጨካኝነታቸውን በሚያሳዩ ሁኔታ ይህንን የዘረፉትን ወስደው ሽጠው እስከመጠቀም ድረስና ለጊዜው ተሰውረው ነበር ነገር ግን ህብረተሰቡ ና በፖሊስ ትብብር በቁጥጥር ስር ለው ምርመራ ተደርጓል የፌዴራሉ ከፍተኛ ፍርድ ቤት አንደኛ የከባድ ግድያና የውንብድና ችሎትም ይህንን መዝገብ ሲመረምር ቆይቷል እነዚህ ሶስቱ ሰዎች ወንጀለኞች ማለት ነው የቅጣት ማቅለያዎችን አቅርበዋል የአቃቢ ግን በበኩሉ የቅጣት ማግበጃ አቅርቧል ይህንን ሲመረምር ቆይቶ ፍርድ ቤቱ በዛሬ ሁለት የመጀመሪያውን አንደኛውን ዋነኛውን ወንጀል አድራጊ በረከት ብርሃኑን ያው በተመሰረተበት የከባዱን ብድና ወንጀል ማለት ነው በ20 ዓመት ጽኖ ስራ ቅጣት አስተላልፎበታል ሁለተኛው አባሪ ተባባሪ የነበረውን ዮናስ ካሳ በጋሻው 16 ዓመት ሶስተኛው ለዚህ ወንጀል ወይም ደግሞ ለዚህ ድርጊት መሳካት ትልቅ አስተዋጽኦ አበርክቷል የተባለውን ወንጀለኛ እንደዚሁ በተመሳሳይ በ20 አመት ጽኑ ቅጣት አስተላልፎ ባቸዋል ማለት ነው የነበረኝ መረጃ ይህንን እናመሰግናለን ጥላሁን ላደረስከን መረጃ